እንኳን ለብርሃን የልደት በዓል በሰላም አደረሰ Thank you.
ስለ ድዋር መቤት ቤተክርስቲያን ቅድስት እና ናስተማረች ሁሉን በስርዓት ዛሬማ አፊፈታ ሁሉ እያንጎራጎረ ቀኖናቱ ፊቷን እየሸረሸረ የመዝሙር ስርዓቱ ስልቱ ተቀየረ። መዝሙር ዜማ ሳይሆን ጩኸት ሆኖ ቀረ። ለነፍሳት ሴት ትቶ ለዜማ አደረ። ሳኦልም ከደዌ እንዳልተፈወሰ ወህኒውም በመዝሙር እንዳልፈራረሰ መዝሙር ቅዱሳንን እንዳላወደሰ ዜማን ሐዘን ገባው መዝሙር አለቀሰ። ንጉሥ ገብረ መስቀል ቁር ከግል ሰክቱ በፍጹም ተመስጦ ዓለምን ረስቶ እንዳልነበር ሁሉ ጸጋችን ምግባችን መዝሙር አንገድ ደፋ ከመላእክት በላይ አዋቂዎቹንን ሳይጠፋን መዝሙሩ እስከ ስርዓቱ ሳይቀረቀቀ ዘማሪ ነኛለ ሁሉም በየቤቱ በጠፋበት ሁሉ ተሰጦ መክሊቱ መዝሙር አለቀሰ ተገፋው መብቱ ተጥሶ ስርዓቱ። ገና ጥንት ያኔ ሰውን ሳይሰፍርባት አሜሪካ ታውቃ ገና ጥንት ያኔ እንዲህ ሳትሰለጥን አውሮፓም ተራቃ ገና ጥንት ያኔ ዓለም ከእንቅልፏ ሳትነቃ እኛ ሙዛትና እንደ ቤቱ በል የዜማን ምልክት ገና ሳይነግሩን ያሬ አንተ ነበርክ የዜማን ቅማሬ የሰራህልን መንኮራኩር ሰርተው ጨረቃ ላይ መተው አፈር ስላመጡ ዓለም ተደነቀ። ወሬም ተማመለ ከምዕራብ ተነስቶ ከምስራቅ ዘለቀ። ከሺህ ዓመት በፊት ግን ያሬድ የተባለ አንድ ሊቅ ነበረ ጨረቃንም አልፎ ጠፈር ተሻገረ። ሐሙስን ሰንድቆ ሰማያት ውስጥ ገብቶ አስደናቂ ዜማ ከምዕራብ ሰምቶ አክሱም ላይ አዜማ ከጽናትንና ከመግባሚ አስማምቶ ግና ምና ነገር ከጨረቃ አፈር የሚበልጥ ነገር ጨረቃም ላይ ካለው የሚበልጥ ምስጥር ናሪ ብዙነትን የሚናገርና የሚያደንቅ ጠፍቶ ዓለም አያውቀውም አልሰማውም ከቶ። ያሬድ ግን ቅዱስ ነው። ያሬድ ምሁር ሊቀ ያሬድ መተርጉም ነው ምስጥር የሚያረቅ ያሬድ ፈላስፋ ነው ያሬድ ባለቅ ያሬድ ባለ ዜማ የዜማ ምጣኔ ያሬድ ሀላጊ ነው ስርዓት የሰራ ያሬድ መምህር ነው እውቀትን ያበራ ያሬድ ቀማኝ ነው ብሌን ከአዲስ ያሬድ ሰባኪ ነው ነፍስን የሚመልስ ያሬድ አመልካች ነው ሞታን ይፈጠረ ያሬድ መናለው በጸሎት ያኖረ እነ ቸርችል ፑሽኪን እነ ካሪግሃ አደባባይ ነገር ሲሰየምላቸው ያሬድን ስላጡ አዘነ ልባቸው። ነቢይ በሀገሩ አይከብርም የሚሉ እኒህ ኢትዮጵያውያን እጅግ ይሞያሉ። የእጃቸውን ንቀው ሌላ ያከብራሉ ብለው አዘኑብን በፈጸምነው ግፍ ያሬድን እረስተን ሌላውን ስናቅፍ። አይበቃም ወይ ታዲያ የሞኝነት ኑሮ መቅረት አለበት ወይ ታሪኩ ተቀብሮ ይተረት ታሪኩ ይነገር ዝናሩ ይጠና ይመርመር ይታወቅ ስራሩ መበያያሩ በየሚዲያሩ መማማሪያሩን ተመጋድ ቀሩ ያለበለዚያ ግን ያለፉትን ልቃን ወደፊት ብንሄድ እኛንም የሚልክ ይመጣል ትውልድ ያለበለዚያ ግን ያለፉትን ልቃን ወደፊት ብንሄድ እኛንም የሚልክ ይመጣል ትውልድ መስማት Amen.
Amen.